ገብረ መስቀል ማለት የመስቀሉ ተሸካሚ የእግዚአብሔር ባሪያ አገልጋይ ማለት ነው። የእንጨት መስቀል የተረገሙ ሰዎች፣ ኃጢአት የሰሩ ሰዎች፣ ወንጀል የፈጸሙ ሰዎች የሚሰቀሉበት ነው። ዛጥዋር ቀኝ ጎኑን ሲወጋው ውሃና ደም ወጣ ይላል። የጥልን ግድግዳ በመስቀሉ ገደለው ይላል። እንግዲህ ጥል 5500 ዘመን ሰውና እግዚአብሔር ተጣልቷል። ሰውና እግዚአብሔር ተለያየ። ስለዚህ ለምን ወደ ፊታችንን ወደ ሰላም አንመለስ? መስቀል ማለት የተመሳቀለ የሰላም ምልክት ማለት ነው። መስቀል ማለት ስለዚህ ይሄን ሁሉ መስቀሉ እንዳይገኝ 300 ዓመት ቆሻሻ ቆለለው በተራራው በሰማይ የመስቀል ቅርጽ ያላቸው ከዋክብት አይቶ በዛ በመስቀል ቅርጽ ጦር ሰርቶ ጣላቶቹን ድል አድርጓል። በጣም ደስ የሚለኝ በወጣትነት ዘመኔ መስቀሉን እንድሸከም እግዚአብሔር ፈቅዶልኛል። ሰው ይልቅ እስቲ እግዚአብሔር የሚያመለክተኝ ይሻላል። መስቀል ለሚጠፉት ሞኝነት ነው፣ ለኛ ግን የእግዚአብሔር ኃይል ነው። የመቅደሱ መጋረጃ ከላይ እስከታች ተቀደደ ይላል። ጨርቁ አይደለም የተቀደደው። ማንም የሚመካ ቢኖር በመስቀሉ ይመካ፣ ከመስቀሉ ትምክህት በቀር ከኔ ይራቅ ነው የሚለው። ማያገቦ ልጅነት የምናገኝበት ውሃ የፈለቀበት የመስቀሉ ብርሃን ነው። በተሳለ ጦር ስጋው ተቆረሰ፣ ደሙ ፈሰሰ፣ ውሃው ፈለቀ። ይህ የእማማ ሚዲያ ነው። ራዕያችን የተዋህዶ ሃይማኖታችንን ማስፋፋት፣ ቤተ ክርስቲያናችንንም መጠበቅ ነው። ሰላም ጤና ይስጥልኝ። የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን እንደምን ሰነበታችሁ? እንግዲህ እንደሚታወቀው በእማማ ሚዲያ በተለያዩ ፕሮግራሞች የተለያዩ እንግዶች እየጋበዝንላችሁ ለጥያቄዎች የሚያስፈልጉትን ምላሾች እናቀርባለን። ያው እንግዲህ ዛሬም የመስቀል ክብረ በዓልን አስመልክቶ ከአባታችን ከመምህር ሊቀ ትጉሃን ገብረ መስቀል ኃይለ መስቀል ጋር ጥቂት ቆይታ የምናደርግ ይሆናል። በቅድሚያ ግን እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እንላለን። አባታችን እንግዲህ ለቃለ ምልልሳችን ፈቃደኛ ሆኖ ስቱዲዮአችን በሰዓት ስለተገኙልን ከልብ እያመሰገንን እንኳን አደረሰዎት። በቅድሚያ እንኳን ሁላችንንም ለብርሃነ መስቀሉ በዓል በሰላም አደረሰን አደረሳችሁ። አሚን። እንግዲህ ያው መስቀል ሲነሳ ከርሶ ጋር የሚያገናኛቸው ብዙ ነገሮች እንዳሉ ይታወቃል። የህይወት ታሪኮት ያለበት መጽሐፍ ያነበበ ሰው ስለዚህ ያቃል ብዬ ስለማስብ ነው ይሄን መጠይቆት። በቅድሚያ ከመስቀል ክብረ በዓል ጋር ያለው ቁርኝነት ምን ይመስላል? በጣም ጥሩ ጥያቄ ነው። እንግዲህ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አምላካችን መድኃኒታችን ኢየሱስ ክርስቶስ 2015 በሰላም አሳለፈ። ለ2016 ለደመራ በዓል ለመስቀል በዓል በሰላም ያደረስከን አምላካችን ክብር ምስጋና ይድረሰ። እንግዲህ መስቀል እና እኔን የሚያገናኝበት ታላቅ ነገር አለ። አንደኛው እንግዲህ እኔ የተጸነስኩበት ቀን የታህሳስ 16 ቀን ነው፣ የኪዳነ ምሕረት ማለት ነው። እንደገና ደግሞ ስወለድ ልክ ደመራው ሲለኮስ መስከረም 16 የመስቀሉ ችቦ ደመራው ሲለኮስ እኔ ተወለድኩ በዛ ሰዓት። እና እንግዲህ 40 ቀን
سيمولاين دمو كريستنا سيمي غبر مسقل يا مسقل لا سلا تولدكو غبر مسقل معلت يا مسقلو تشكامي يا اغزابير باريا اغلغاي معلتنو انا انغدي اند اغزير فقادنا شرنت بتولدكوبت بكريستنا سيمي በዝህ ያገናኘኛል ያው እንግዲህ መስቀልን ስናነሳ እርሱ የተወለዱበት ቀንን አብረን ማስተዋወስ እንችላለን ማለት ነው መልካም አሁን ስንተኛ አመት ነው መምህር በ57 አመት አመረት መስከረም 16 ነው የተወለድኩት አሁን 59 ጨርሻለሁ ልክ በ16 60 አመቴን እጀምራለሁ የሚቀጥለው 2017 ደግሞ 60 አመት የና ከብራለሁ ማለት ነው በጣም ደስ የሚለኝ በወጣትነት ዘመኔ መስቀሉን እንድሸከም እግዚአብሔር ፈቅዶልኛል ምክንያቱም ምነና የጀመርኩት በ 21 አመቴ ነው በ 21 አመቴ አገልግሎት ላይ ነኝ ስለዚህ ይሄንን ያህል አመት ከ40 አመት በላይ በአገልግሎት ውስጥ ስለነበርኩ እግዚአብሔርን በጣም አመሰግነዋለሁ ደግሞ ከዚህ በላይ ደግሞ በጣም እንዳገለግለው ከነ ኃጢያት የተሸክሞኝም ቢሆን ከመንገዱ አልወጣሁም ኃጢያት የብዙ ነው ግን ሁሉ ጊዜ ያው በነሳሃኑ በነሳሃ ተመላለሱ ስላለ ሁሌ በነሳሃ እየተመላለስ እግዚአብሔርን ያመሰግን ይሄንን እድሜ ስለሰጠን እግዚአብሔርን እናመሰግናለን እንግዲህ የኔም ልደት የመስቀሉን በዓል የደመራን በዓል የተደራረበ በዓል እናከብራለን ማለት አዎ እንግዲህ እግዚአብሔር እድሜና ጤናውን ደግሞ ከዚህ የበለጠ እድሜ ሰጥቶት ለአገልግሎት ከዚህ የበለጠ እንዲያገለግሉ የእግዚአብሔር መልካም ፍቃድ ይሁን አሜን ስለመስቀል አንዳንድ ነገርና ስለደማራም እንዲሁ አንዳንድ ነገር ያነሳን ቆይታ የምናደርግ ይሆናል ውድ ተመልካቾቻችን አብራችሁን እንድትቆዩ በአክብሮት እንጋብዛለን በድጋሚ አባታችን መስቀል ለምን ይከበራል መስቀልስ እንዴት መከበር ጀመረ የሚሉትን ሐሳቦች አንድ ላይ አያይዘን እናንሳስቲ በጣም ጥሩ ነው እንግዲህ መስቀል የሁላን ተናችን መሰረት ነው ግልጽ ለማድረግ እንዲያው አንድ አምስት ነገሮችን እናስቀምጣለን በመጀመሪያ የእንጨት መስቀል የተረገሙ ሰዎች ኃጢአት የሰሩ ሰዎች ወንጀል የፈጸሙ ሰዎች የሚሰቀሉበት ነው እና ኦሪት ዘዳግም ምዕራፍ 21 ቁጥር 21 ላይ እንደ ተጻፈው እንግዲህ መርገም ነበር በዛን ጊዜ ማለት ነው ያ በመስቀል ላይ የሚሰቀለው ሰው የተረገመ ሰው ስለሆነ ተወግዞ ተረግሞ ወስደው እንጨት መስቀል ላይ ሰቅለው ይገሉታል ማለት ነው። ይሄ በኦሪት ህግ ነው በሙሴ ህግ ማለት ነው። ያንን መርገም ለመሻር የመጣው አምላካችን ኢየሱስ ክርስቶስ የመስቀልን መርገም ለመሻር በእንጨት መስቀል ላይ ነው የተሰቀለው። ስለዚህ የመጀመሪያው የመስቀል መርገምን መሻር ነፃ ማውጣት ነው አንደኛው ሁለተኛው ደግሞ ቆላሲያስ ምዕራፍ 2 ቁጥር 14 ላይ እንደተጻፈው መስቀል ያጋንንት መቅጫን እንዲሆን በመስቀሉ ጠርቆ ከመንገድ አስወገደው ይላል ቅዱስ ጳውሎስ ስለዚህ መጀመሪያ በሰው ላይ የሰለጠነ ሰዎችን ረግጦ የገዛ አጋንንት ነው። አዳምን
ከገነት ካሳተው በኋላ ረግጦታል ገስቶታል አዳም ግብሮ ለዲያብሎስ ዮሐና አመቱ ለዲያብሎስ በሚለው ገስቷቸዋል ይሄንን ነፃ ለማድረግ አሁን ደግሞ ያ ይገዛ የነበረ ይረግጥ የነበረ ይቀጣ የነበረ አጋንንት በመስቀል የሚቀጠቀጥ የሚቀጣ የሚሳደድ የሚወጣ ሆኗል ለዚህ ነው ቅዱስ ጳውሎስ በመስቀሉ ጠረቀው አሰረው ከመንገድም አስወገደው ያለው ይሄ በሰው ላይ ሰልጥኖ የነበረውን አጋንንት ያስወገደበት ትልቁ መንገድ ነው በሁለተኛ ነገር ስናየው ሶስተኛው ደግሞ በአንደኛ ጴጥሮስ ምዕራፍ 2 ቁጥር 24 ላይ ኃጢአታችንን በእንጨት መስቀል ላይ ተሸከመ በመገረፉም ቁስል ተፈወሰን ይላል ቅዱስ ጴጥሮስ ነው አሁን ጌታችን ኢየሱስ ክርስቶስን ለስቅላት ምን አበቃው ስንል የኛን ኃጢአት ተሸክሞ በእንጨት መስቀል ላይ ዋለ ማለት ነው ይሄንንም በ ትንቢተ ኢሳይያስ ምዕራፍ 53 ቁጥር 11 ላይ እናገኘዋለን የሰዎችን ሁሉ ኃጢአት ተሸከመ ይላል ስለዚህ መስቀል ከኃጢአት የነጻ ነበር ከኃጢአት ባርነት ነጻ የወጣንበት ነው እና ጌታችን ኢየሱስ ክርስቶስ በዚህ መስቀል ላይ ባይሰቀል ኖሮ ስጋውን ባይቆርስ ደሙን ባያፈስ ኖሮ ሁላችን የኃጢአት ባሪያዎች ነበርን ማለት ነው የኃጢአት ባሪያ ደግሞ የእግዚአብሔር ልጅነት የለው ከእግዚአብሔር ልጅነት የሚያወጣው የኃጢአት ባርነት ነው ከኃጢአት ባርነት ነፃ የወጣንበት ነው መስቀል ሌላው በአራተኛ ደረጃ የምናየው በዮሐንስ ወንጌል ምዕራፍ 19:34 ላይ መስቀል የጌታችን የመድኃኒታችን ኢየሱስ ክርስቶስ ስጋና ደም ያገኘንበት የህይወት መና ነው እንዲህ ይላል ቃሉ በመስቀል ላይ በተሰቀለበት በዛ ሰዓት ለንጊኖስ የሚባል አይነ ስውር ነበር እና ይሄ ለንጊኖስ የሚባለው አይነ ስውር ጦር ይዞ በበቅሎ ተቀምጦ ይጠባበቅ ነበር ጌታ ከሞተ ከአይሁድ ሊሆን ጌታ ደግሞ ድል አድርጎ ማይሞት ከሆነና የሚነሳ ከሆነ ደግሞ ከጌታ ኢየሱስ ክርስቶስ ጋር ሊሆን ሁለት ልብ ሆኖ ነበር እና በዛ ሰዓት ሞተ ሲባል ኢየሱስ ክርስቶስ ሞተ ሲባል ሆይ እኔ አይሁድ ነኝ አለና የነሱ የአይሁዶች ተባባሪ ለመሆን በተሳለ ጦር ቀኝ ጎኑን ወጋው አይነ ስውር ነበር ግን በዛ ጦር ቀኝ ጎኑን ሲወጋው ውሃና ደም ወጣ ይላል ዮሐንስ ወንጌል ምዕራፍ 19:34 ላይ ውሃና ደሙ ፍንጥቅ ብሎ ሲወጣ አይኑን ነካውና ሁለት አይኑ በራለት የለንግኖስ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ያደረገው ነው ግን ምክንያት ነው በዚህ በመስቀሉ ላይ በተሳለ ጦር ስጋው ተቆረሰ ደሙ ፈሰሰ ውሃው ፈለቀ እንግዲህ ሰው ከሞተ በኋላ ቢወጉት ደም አይወጣው ክርስቶስ ግን ደም ውሃ ወጣ እና ፍጹም ሰው ፍጹም አምላክነቱ በዚህ ተረጋግጧል እናም በዚህን ጊዜ በዘጠኝ ሰዓት ዛሬ ስጋዬን የበላ ደሜን የጠጣ የዘላለም ህይወት አለው ብሎ የተናገረው ቃል ስጋውን የቆረሰበት ደሙ የፈሰሰበት
ቅዳሴ ጸበል ወይም ማያገቦ ልጅነት የምናገኝበት ውሃ የፈለቀበት የመስቀሉ ብርሃን ያ የመስቀል ብርሃን ያስገኘው ውጤት ነው ይሄ ማለት ነው። ሌላው ኤፌሶን 2:16 ላይ በመስቀሉ ይላል በመስቀሉ የጥልን ግድግዳ አፈረሰው ጥልን ገድሎ ሰላምን ሰጠን ይላል። መስቀሉ የጥል ግድግዳ የፈረሰበት ሰላም የተመሰረተበት ነው። ስለዚህ ቅዱስ ጳውሎስ የጥልን ግድግዳ በመስቀሉ ገደለው ይላል ይህንንም ገድሎ ሰላምን አደረገ ይላል። መስቀሉ ሰላም ነው። ዛሬ ምስማክ የሚሰብከው ዲያቆን መስቀል ይዞ ነው። አጥማቂ ካህን መስቀል ይዞ ነው። ጳጳስም ይሁን ፓትርያርክ በመስቀል ነው የሚባርከው። ሁሉ ነገር በመስቀል ነው። ሌላው ደግሞ እኛ ራሳችን እንደዚህ በመነዘራጋበት መስቀል ነው። የሰው ቅርጽ ራሱ የሰው ቅርጽ መስቀል ነው። አሁን ያው መስቀል ሆኛለ ማለት መስቀል ነው። ስለዚህ ይሄ መስቀል ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ መስቀል ለሚጠፉት ሞኝነት ነው ለኛ ግን የእግዚአብሔር ኃይል ነው አለ። እኛ ነን መስቀል አለ ቅዱስ ጳውሎስ። ይሄ ትልቅ ምስጢር ነው፣ ትልቅ ጥበብ ነው። እና ሰው መስቀል ነው። ይሄ መስቀል ሰላም ነው። መስቀል እንግዲህ ጥል 5500 ዘመን ሰውና እግዚአብሔር ተጣልቷል። ሰውና እግዚአብሔር ተለያይቷል። በዚህ መሰረት የጥል ግድግዳ ገሎ የጥልን ግድግዳ ገሎ የጥልን መጋረጃ ቀዶ ነው ሰው ያደረገን ማለት ነው። የመቅደሱ መጋረጃ ከላይ እስከ ታች ተቀደደ ይላል። ጨርቁ አይደለም የተቀደደው፣ ሰውንና እግዚአብሔርን የማያገናኘው መጋረጃ ተቀደደ። ያለያየው ተቀደደ። ስለዚህ በመስቀሉ ብርሃንነት፣ በመስቀሉ አዳኝነት፣ በመስቀሉ ህይወትነት ዛሬ ሰላምን አግኝተናል። ዛሬ እረፍትን አግኝተናል። ዛሬ ቅዱስ ጳውሎስ እንደተናገረው በገላትያ ምዕራፍ 6 ቁጥር 14 ላይ ማንም የሚመካ ቢኖር በመስቀሉ ይመካ፣ ከመስቀሉ ትምክህት በቀር ከኔ ይራቅ ነው የሚለው። ስለዚህ የምንመካበት፣ አጋንንትን የምንቀጠቅጥበት፣ ሰላምን የምንሰብክበት መስቀል ማለት የተመሳቀለ የሰላም ምልክት ማለት ነው መስቀል ማለት። ስለዚህ ይሄን ሁሉ 1 2 3 ብለን ብንቆጥረው በጣም ብዙ ነውና እንግዲህ ባጭሩ መስቀል ይሄን ይመስላል። አዎ መስቀል በዚህ ልክ ሲብራራ ደግሞ የሚከበርበት የመስቀል ክብረ በዓል የሚከበርበት የራሱ ምክንያትና ግዚያቶቹም በዛው ልክ ይወሰናሉና ያው የመስቀል ክብረ በዓል እኛ ኢትዮጵያውያን በልዩ መልኩ እንደምናከብረው ይታወቃልና በአለም ደረጃም በዩኒስኮ የተመዘገበ ክብረ በዓላት መካከል አንደኛውና በኢትዮጵያ እንዴት መከበር ጀመረ? ለምንስ እንዴት ይከበራል የሚለውን እናሳ። በጣም ጥሩ ነው። እንግዲህ በመጀመሪያ መነሻው ያው መጽሐፍ ቅዱስ ነው። መነሻው ዮሐንስ ወንጌል ምዕራፍ 18 ቁጥር 3 ላይ እንዲህ የሚል የእግዚአብሔር ቃል አለ። ምንድነው የሚለው የእግዚአብሔር ቃል? ችቦና ፋና ይዘው ጌታ ኢየሱስ ክርስቶስን በይሁዳ መሪነት ያዙት ነው የሚለው። ያ ችቦ የተለኮሰው ያችቦ የተያዘው በይሁዳ መሪነት ኢየሱስ ክርስቶስ የተያዘበት ነው። በዛሬ እንደዚህ ዘመን
ኤሌክትሪክ ያለበት መራሃን ያለበት ምናምን አይደለም ያ ዳንዱ ሰው ችቦ ያመጣል አይደለም አሁን ችቦውን ተሰብስቦ ደግሞ በአንድ ላይ ይቃጠላል ማለት ነው እና ስለዚህ ያ ችቦ ጌታ ለኔና ላንቺ ለኔና ለመላው ህዝብ አሳልፎ ሲሰጥ የተያዘበት ነው መነሻው እሱ ነው ከዛ በኋላ እንዴት መጣ ይሄ ባል እንዴት ሊከበር ቻለ የሚለው ኢትዮጵያዊቱ ንግስት እሌኒ ናት ምክንያቱ ማለት ነው እንግዲህ ቆስጠንጢኖስ የሚባለው ልጇ በሰማይ የመስቀል ቅርጽ ያላቸው ከዋክብት አይቶ በዛ በመስቀል ቅርጽ ጦር ሰርቶ ጣላቶቹን ድል አድርጓል ከዛ በፊት መስቀል ስለማይከበር ኢየሱስ ክርስቶስን የሚያድኑት ስለነበረ ሞቶ አልተገላለም ብለው ቀብረውት ስለነበረ በዚህ ምክንያት አይፈልጉትም ነበር በመስቀል ምልክት ድል ካደረገ በኋላ ግን እናቱ እሌኒ ንግስት ኢትዮጵያዊ ናት እዚሁ በደቡቡ ክፍል ከምባታ ነው አገሯ ማለት ነው እሌኒ ንግስት እንግዲህ ከከምባታ ተነስታ ወደ ሮም ሄዳ ከሮም ደግሞ ይህንን የጌታ መስቀል የተቀበረበትን ፍለጋ ምክንያቱም 300 ዓመት ነው ቀላል ጊዜ አይደለም 300 ዓመት ተቀብሯል መስቀሉ ተቀብሯል እና ይህንን መስቀል ፍለጋ ወደ ኢየሩሳሌም ወደ ተሰቀለበት ቦታ ወደ ቀራንዮ ይሄዳል እና በዛ ቆሻሻ መስቀሉ እንዳይገኝ 300 ዓመት ቆሻሻ ቆልለውበት ተራራ ሆማል እና 3 ተራሮች ነበሩ እና ይሄንን የሚያውቁ ሰዎች የፈላለገች ነበርና አንድ ሽማግሌ ክራኮስ የሚባል አንድ ሽማግሌ ነበር እሱን በመያዝ በማስጨነቅ ቦታውን እንዲያመለክታት አድርጋ ነበር ከሰው ይልቅ እስቲ እግዚአብሔር የሚያመለክተኝ ይሻላል እሱ ያለበትን እሱ ራሱ ያመልክተኝ በማለት ነው ብዙ ችቦ አሁን ዛሬ ያንዳንዱ ታስሮ የችቦ እንደሚበራው ያኔ እንደተያዘበት ያ ተሰብስቦ ጠቅላላ አገሩ በሙሉ አምጥቶ ያንን አሰለያ ብዙ እጣን ብዙ ኪሎ እጣሞች እዛ ሰዓቱ ላይ ተጨምሮ ወደ ሰማይ ወጥቶ እጣን ወደ ሰማይ ወጥቶ ከሰማይ ተመልሶ ቀራንዮ መስቀሉ የተቀበረበትን አሳይቷል ያንን መስቀሉ የተቀበረበትን ወደ ታች ወጥቶ ስላሳያት በዛን በይሄ ሆነው በ16 ነበር በማግስቱ መስከረም 17 ቁፋሮ ተጀምሯል ማለት መስቀሉን ፍለክ ይሄ መስቀል ሲቆፈር 6 ወር ፈጅቷል ያንን ተራራ አስቆፍራ ነዳ ምን ብላ በ6 ወሩ መጋቢት 10 ቀን መስቀሉ ተገኝቷል መስቀሉ የተገኘው 3 ነው ምክንያቱም በግራና በቀኝ ወንበዴዎች ተሰቅለው ነበርና ስለዚህ በግራና በቀኝ የተሰቀሉት ወንበዴዎች እሱም እዛ የተቀበረበት ነበርና ስለዚህ ያን ደግሞ ምትለይበት ነገር ነው መፈለግ ነበረባትና መቼም ጥበቡ ተሰጥቷታል ንግስትና ጥበቡ ስለተሰጣት እነኚህን መስቀሎች በሞተ ሰው ላይ በውር ላይ በሽባ ላይ ማድረግ ነበር ስለዚህ እነኛ ሁለቱ መስቀሎች ሲደረጉ ውር አልበረም ጎባጣ አለቀና ሙት አልተነሳ የጌታ መስቀል ግን ብዙ ውሮችን አበራ
ብዙ ጎባጣዎችን አገር ብዙ ሽባዎችን ፈወሰ ሙት አስነሳ አሃ ይሄ ነው የጌታ መስቀል ብለው በዚህ ለይተውታል እንግዲህ የደመራ በዓል የመስቀሉን ፍለጋ ጉዞ የተጀመረበት ምክንያት በዚህ ነው ኢትዮጵያ ውስጥ መልካም መስቀል የሚከበረው ያው በ17 ነው ለቱን ጠብቆ ደመራና መስቀል ምን ያገናኛቸዋል ልዩነታቸውስ ምን ይመስላል የሚለውን በመጨረሻ እንመልከት እንግዲህ እንደነገርኩሽ አይሁድ ጌታን ፍለጋ የሄዱት ምሽት 3 ሰዓት ነው ማታ ነው አሁን የመስቀሉም ደመራ ሲለኮስ ማታ ነው የሚለኮስ ቀን አይለኮስም ስለዚህ ያ መስዋዕት የሚያርግበት ሁሉ ጊዜ 9 ሰዓት ማንኛውም ክብረ በዓል በሚከበረበት ጊዜ ዋዜማል ደመራን ዋዜማ በዩ መስቀል ግን እለቱ መስዋዕቱ ያረገበት የለቱለት ነው ማለት ነው እንደሱ ነው የሚከበረው መልካም እንግዲህ አባታችን በመስቀልን አያይዘን የመስቀል ፕሮግራምን በዚህ መልኩ ለተመልካቾቻችን ይዘቱን ምን በተመለከተ ምን ይመስላል የሚለውን አስቃኝተውናል ከልብ ከልብ እናመሰግናለን በመጨረሻ እንግዲህ አለኝ የሚሉትን ሐሳብ እንዲሁም ደግሞ አስተያየት በተለይ በተለይ ደግሞ መስቀል ትርጉም ላልገባቸው ሰዎች ይመለከታል ብለው ለሚያስቡት የተወሰነ መልእክት ያስተላልፉልንና ፕሮግራማችንን ተቀበላለን። በጣም ጥሩ ነው ወደ ተመልካቾቻችን እንግዲህ 3 ነገሮችን ነው ማጠቃለያ ማደርከው። አንደኛ ሰላም ለሁሉም ነው። የጥል ግድግዳ የፈረሰበት እርቅ የተፈጸመበት ሰላም የተገኘበት ስለሆነ አሁን በአለማችን ውስጥ ሰላም ርቋል ጥል በስቷል ጦርነት መስቷል እና በመስቀሉ እርቅ ከሆነ ደግሞ የመንግስት አካላት የመንግስት አመራሮች የቤተ ክህነት አመራሮች ሁሉም ባለስልጣን የተባለ በሃይማኖት ባለስልጣን ይሆኑ በመንግስት ባለስልጣን ይሆኑ እንዲሁም ደግሞ ምእመናን በአጠቃላይ እሌኒ ንግስት የፈለገችው መስቀል ዝም ብሎ መስቀል አይፈለግም መስቀሉ የተፈለገበት ምክንያት ሰላምን ፍለጋ ነው ጤና ፍለጋ ነው ፍቅር ፍለጋ ነው አንድነትን ፍለጋ ነው ያ የፈለገችው መስቀል ዛሬ ኢትዮጵያ ውስጥ መጥቶ በግሸን ደብረ ከርቤ ይገኛል ስለዚህ ለምን ወደ ፊታችንን ወደ ሰላም አንመለስ ይሄ ደግሞ 3 አካሎች አሉ አንዱ የመንግስት መሪዎች 2 የሃይማኖት መሪዎች 3 ህዝብ ስለዚህ ሁሉም የመስቀልን ጥቅም አውቀው በዚህ ሰዓት የእርቅ የሰላም የአንድነት አዋጅ በመስቀሉ ላይ ታውጆ ክርስቶስ ስለኛ መስዋዕት ከፍሏል እና ሁሉም ይሄንን የሰላም መስቀል ተሸክመው ቢጓዙ አንዱ መልእክቴ ነው ሁለተኛው ደግሞ የሚያምኑበትም ቢሆን የማያምኑበትም ቢሆን የሀገር ቅርስ ነው በማይዳሰስ ቅርስነት ተመዝግቧል ስለዚህ የሁሉም በዓል ሁሉም ከሰላም ጋራ ከፍቅር ጋራ ከአንድነት ጋራ ወደ አንድነት መጥተን በዓሉን ሁላችንም በሰላም እናከብር ነው ሁለተኛው መልእክት ሶስተኛውና የመጨረሻው መልእክት ደግሞ መስቀል የሰላም ምልክት ስለሆነ በምድር ላይ ብቻ አይደለም ያለው በሰማይም አጥቢያ ኮከብም ይባላልና
مسكال مسكال يهولو مدانيا يهولو متاكاميا يهولو هيوات يهولو نو مكنياتهم كيساتشن الجاتشن لا يالو لنا لنقبلون شلالن سماي لا يالو غن يغزهر سرا سرون وانم مك كمقبل بستقر يهنن استكاكل مالت هايتشال سلازن مسقالون يا مسقالون ملكت يا سلام ملكت يزن كاتل كاجيكج كغديا كقميا ككفات كمقنينا كز كل وتن كل سلامن بيانك بكت من عدلن ملكتو كن يا سلام ملكت سلوهن يا سلام ملكت كن لكلهم سلام ياسبلك يهنن اكبرو ወደ ሰላም ቢመጡ መልእክቴ ነው። እንግዲህ የጎደለውን ሞልታችሁ የተሻለ መምራን ሊቃውንት አሳምረው ደግሞ የሚያስተላልፉት ነው። አዳምጣችሁ ለህይወታችሁ እንድትጠቀሙበት መልእክቴ ነው። አመሰግናለሁ። መልካም እኛም ከልብና አመሰግናለን ለሰጡን መልእክትም ማስተላልፉልንም ከልብ እናመሰግናለን። በተለመልካቶቻችን ስም መምህር እንግዲህ ተመልካቶቻችን ከሊቀት ጓሃን መምህር ገብረ መስቀል ኃይለ መስቀል ጋር ያደረግነው ቆይታ ይህንን ይመስል ነበር። መስቀልና ደመራ ተያይዞ ያሉትን ሐሳቦች ባጭሩ ካለን ሰዓት አንጻር አስረድተውናል አስቃኝተውናል። እንግዲህ ተመልካቶቻችን ስለተከታተላችሁና አብራችሁን ስለቆያችሁን ከልብ እናመሰግናለን።